Yes, hi, greetings. This is Undiscovered Africa YouTube channel, guys. So I am in አዲስአበባ ኢትዮጵያ። ሰዎች መሀል ፒያሳ ላይ ነው የምንገኘው። የአራዶቹ ሰፈር የአራዶቹ መንደር መሀል ፒያሳ ነው የምንገኘው። እንግዲህ ፒያሳ ደጃቹቤን ማንሳት እንችላለን። ሰራተኛ ሰፈርን ማንሳት እንችላለን። መሀል ፒያሳ 00 ኪሎ ሜትር ላይ ነው የምንገኘው። ታዲያ ፒያሳ ላይ ስትመጡ እንግዲህ አምፒርን ታውቃላችሁ፣ ኢትዮጵያ ሲኒማን ታውቃላችሁ። ብዙ ቦታዎች አሉ አይደለ? ግን ዛሬ ለየት ባለ ሁኔታ በርካሽ ዋጋ ምግብ የምታገኙበት ቤት ነው ይዣችሁ እየሄድኩ ያለሁት። አምፒር ጋር እንደምታውቁት ይሄ የአምፒር ሲኒማ ነው። 45 ደቂቃ ሁለት ፊልም ያው ትናንሽ ነገሮችን በትናንሽ ብር የምታገኙበት ቦታ ነው ፒያሳ። እንግዲህ ፊልሞች አሉን ፒያሳ። ያው እንደምታዩት እቺ አምፒር ነች። የአምፒር ሲኒማ ብዙዎቻችሁ ታሪክ እንዳላችሁ ተስፋ አረጋለሁ። So this area is called Piazza. It's actually the original name is called Arada. So we are in Arada. We have some kinds of history on the Italian culture. እንግዲህ የተገኘኑ ካራዶቹ ከምርጦቹ ሰፈር ፒያሳ ነው። እንግዲህ ፒያሳን የምታውቋት ሰዎች ብዙዎቻችሁ ታሪክ አላችሁ ብዬ ተስፋ አደርጋለሁኝ። ጣሊያን ለመግዛት የጣሊያን ብዙ አሻራዎች እዚህ አካባቢ ላይ ታገኛላችሁ። የመጀመሪያውም ሲኒማ ቤት፣ የመጀመሪያውም ቲያትር ቤት፣ የመጀመሪያውም ቪዲዮ እዚሁ ነው የምታገኙት። የመጀመሪያው ሲኒማ ቤት ሴጣን ቤት ይባል ነበረ። ታዲያ ፒያሳ በጣም ብዙ ታሪክ አላት። ሰራተኛ ሰፈር፣ ደጃቹቤ ሰፈር፣ ጣሊያን ሰፈር፣ በጣም ብዙ ገዳም ሰፈር፣ በዚህ ሁሉ ሰፈሮች የተከበበች ምርጥ ሰፈር ነች ፒያሳ። እንግዲህ ላይ ያለ በትንሽዬ ብር ግን ምርጥ የሆነ ምግብ አለ። እሱን ነው ማሳያችሁ። አብራችሁን ቆዩ። አመሰግናለሁ። So we have such a really pure gold that we sell it in here in Addisababa, Ethiopia. This is the political capital of African continent. ሌሎች ሀገራት ላይ በብዛት የማታዩት ግን እዚህ ፒያሳ ላይ ስትመጡ ሰላሟን የአዲስ አበባን ሰላም ያለውን ሁኔታ የምታሳዩባት ፒያሳ ላይ ስትመጡ ወርቅ እንደዚህ በቀላሉ የምታዩበት የሆነ ወርቅ ንጹህ ወርቅ የምታዩበት ቦታ ነው። መሀል ከአምፒር ትንሽ ዝቅ እንዳላችሁ እስኪ ምግብ ቤት ነው። በጣም በትንሽ ብር ግን የሚገርም ፈዋ የምታገኙበት ነው። ፈዋ ማለት ያው የማይገባችሁ የአራዳ ልጅ ፈዋ ነው የሚላት ምግብን፣ ለዛ ነው ፈዋ የምለው። ለማንኛውም ፒያሳ ስትመጡ እስኪ ጋር እንድትመጡ ብዬ ነው። ወርቅ ቤቶቹ መደዳ መሀል ላይ ወደ ውስጥ እንገባለን፣ አብረን እንበላለን። ምን አለ ብዙ ነው። ስለዚህ የሆነ ነገር እኔ የምበላው ሀፋፍ ይዘሽልኝ። መኮረኒ በበላ ደስ ይለኛል፣ ምስርም በጣም እወዳለሁ። ስለዚህ ከነሱ ጋር ሀፋፍ የሚሆን ነገር ይዘሽልኝ። በቃ ምስር በስጋና መኮረኒ በስጋ ተፈረለ። ቻው እባክሽ። አመሰግናለሁ። In most of Africas, like in Ethiopia, you have to use your wash first. Wash your hand first by soap, then it will be clean. We actually trust our hand than forks, so we prefer to eat with our own hand. እኔ አልችልም። ያው እንግዲህ ምስር ቀርቦ እኔ አልችልም። አይውሽ ቁጭ ብዬ ባወራችሁ እየበላው ነው ማወራችሁ። መኮረኒ በስጋና ምስር በስጋ ነው ዛሬ ቀረበልኝ። ብዙ አይነት ምግቦች አሉ እንደምታዩት። ንብላ ያው ባህላችን ነው እንደምታውቁት። ስለ እውነት መምጣት አለባችሁ እዚህ ቤት። እውነት
ከ100 ብር ጀምሮ ምግብ አለ። አይ ቲንክ 90 ብርም አለ መሰለኝ ምግብ። ከዛ ጀምሮ ምግብ አለ። አንድ ያጣላል ጋይስ መቼስ እውነት በጣም ነው የሚጣፍጥ በጣም እዛስ ቆረጥ ማለት የሚባል አይነት ምግብ ነው። አንዳንዴ እንዲህ ገደልም እየገባውን ቢሆን በጣም የሚጣፈጡ ምግቦች በትንሽ ብር እንደነገርኳችሁ በተለይ ሮብና አርብ ከመጣችሁ የጾም ቀን ላይ በ100 ብር ዘጭ ብላችሁ ትወጣላችሁ። አብዛኛውን ቋንቋ በአራዳ ቋንቋ ነው የማወራችሁ። All my African brothers and sisters, this is injera, we call it injera. Especially this is our main food or the male meal that's made out of teff. The crop is called teff. So injera mostly in the northern part in the main cities that you found, and you eat it with like this. And also we have a culture that we call it in Ethiopia. There is a culture. It is called gursha. So you feed your friends, your families, your relatives. So you do such kinds of things. This is lentils with chopped beef. This is macaroni with chopped beef. So really sweet, really nice. This is in the center of Ethiopia, in the center of the capital city of Addisababa, Ethiopia. It's very nice, very nice, very delicious. ውሃ ትንሿ እሺ እንሰግናለን። ፒያሳ ላይ ስትመጡ ውሃ የፒያሳ ውሃ ስለ እውነት ነው የምላችሁ የፒያሳ ውሃ ይለያል። ያው የታሸገ ውሃ ትጠጡ ማለት አይደለም። የፒያሳ ውሃ የምታውቁት ያራዳ ልጆች ታውቁታላችሁ። እኔ ቤቴም አብዛኛውን እድገቴም እዚህ ነውና የፒያሳ ውሃ ይለያል። ከእሽግ ውሃ የተሻለ ነው ብዬ አስባለሁ በግሌና ፒያሳ ላይ ስትመጡ ይሄን ንግግሬን እንዳትረሷት፣ ሞክሯት። ቀጥታ ከቧንቧ ተቀርቶ የሚመጣላችሁ የፒያሳ ውሃ ለየት ይላል። ሚስጥሩ ምን እንደሆነ ወደፊት አብረን እናጠናለን። ግን አሁን ለጊዜው እመኑ እና ሞክሯት። የፒያሳ ውሃ ጽድት ያለ በጣም ንጹህ ነው። እንግዲህ እንደምታዩ ምስሬን ጨርሻለሁ። መኮረኒ ነው የቀረኝ፣ እሱንም እየጨረስኩ ነው። ፒያሳ ላይ ስትመጡ በትንሹ በጣም በትንሽ ብር ልትበሉት የምትችሉት ግን ደስ የሚል በእውነት ጽድት ያለ ምግብ ነው። በጣም ሰው እየበዛ ነው። አሁን የምሳ ሰዓት ነው። በጣም ሰዎች እየበዙ ነው። እንግዲህ ይሄ ሚላችን በዚህ መንገድ ዛሬ ፒያሳ በትንሹ ነው። ፒያሳን ገና የፒያሳ ነገር በምን ያህል ራሱ ቪዲዮዎች ሊያልቁ እንደሚችሉ እርግጠኛ አይደለሁም። ሰብስክራይብ ማድረጋችሁ እንዳይረሳ። በተረፈ ብዙ ቦታዎችና ሂድ የምትሉኝ ካላችሁ ኮሜንት ላይ ጻፍ አድርጉልኝ። I will try to show you the whole African continent, cuisine, culture, heritage, nature. I will continue to show you on my Sankofa video. So don't forget to subscribe my YouTube channel. This is from Addis Ababa, Ethiopia. Don't forget again and again to subscribe and to watch my videos. Thank you so much. I love you. One Africa, one Ethiopia. Thank you. ሸዋ ሆቴል ይባላል። በ1920 አካባቢ ነው የተሰራው። የእንግሊዞች እጅ ያለበት ይባላል። በ1920 ነው የተሰራ ማለት ኦልሞስት 94 አመቱ መሆኑ ነው። 1920 ሲቀነስ 2016 it is almost 96 አመቱ ሸዋ የሚባለው ህንጻ ነው። አሁን ወደ ማነቂያ ነው እየገባን ያለነው።